ፊሳልጎስ የተሰኘ የጥንተ ሳይንስ ጥናት ይዘት ያለው መጽሐፍ ዙሪያ እናወራለን። ተርጓሚ ዲያቆን ዳንኤል ክብረት ነው። የዛሬ ፕሮግራማችን እንግዳ ነው። በፊሳልጎስ ዙሪያ እናወራለን ማለት ነው። በመጀመሪያ ዲያቆን ዳንኤል ክብረትን ስጋብዘው ውድ ጊዜውን ሰጥቶ በዚህ ፕሮግራም ላይ ለመቅረብ ስለፈቀደ ከልብ አመሰግናለሁ። በመጀመሪያ የማነሳው ጥያቄ ፊሳልጎስ መጽሐፍ ላይ እንደተገለጸው የተፈጥሮ ሳይንስ ጥናት ብለን የምንወስደው ጥንታዊ መሆኑን አያይዘን ከዚህ አንጻር እንዴት ልንገልጸው እንችላለን? ፊሳልጎስ ጥንት ድርሳናት ከሚባሉት ወገን ነው። በነገራችን ላይ በዓለም ላይ የአንዳንድ መጽሐፍት ታሪክ ከመጽሐፉ ገጽ እና ይዘት የሚሰፋ አለ። ፊሳልጎስ ከነዛ አንዱ ነው። ማለት የዓለምን ህዝቦች በእውቀት አቀራርበዋል ከሚባሉት መካከል ነው። በእስክንድሪያ ነው መጽሐፉ ተጻፈ የሚባለው። ከዛ ላቲን፣ ግሪክ፣ ግዕዝ፣ ጆርጂያ፣ ሶሪያ ቋንቋ በአረበኛ፣ ከዛም እስከ ህንድ አንዳንዶችም እንደሚሉት እስከ ቻይና ድረስ የደረሰ መጽሐፍ ነው እና ዓለምን በእውቀት ያስተሳሰረ በአንድ ወቅትም እንደ ዛሬ የተፈጥሮ ሳይንስ ጥናቶች በጣም በሰፊው ሆነው ለሁላችን ቅርብ ከመሆናቸው በፊት እንስሳትን፣ እጽዋትን፣ ድንጋዮችን በተመለከተ የሰው ልጅ እውቀት እንዲኖረው ያደረገ መጽሐፍ ነው እና ግዕዝ ደግሞ መጀመሪያ ከግሪኩ ከተተረጎመባቸው ሁለት ቋንቋዎች ማለት ከላቲን ቀጥሎ የሚጠቀስ ነው። እንዲያውም የግሪኩ ቅጂ ስለጠፋ ዛሬ እንደ ጥንታዊ ቅጂ የሚታየው አንዱ የግዕዙ ቅጂ ነው። ግዕዙም ሁለት አይነት ቅጂ ነው ያለው። በኋላ ዘመን በ19ኛው ክፍለ ዘመን የተቀዳለ፣ ከዛሬ 1500 ዓመት በፊት ደግሞ የተቀዳለ እና በዚህ መጽሐፍ ውስጥ ወደ 48 የሚደርሱ ልዩ ልዩ የተፈጥሮ ነገሮች አሉ እና መጽሐፉ የነዚህን የተፈጥሮ ነገሮች አንዳንዶቹ አሁን የሌሉ ናቸው፣ ከዚህ ምድር ላይ ጠፍተዋል። አንዳንድ ሰዎች እንዲያውም በአፈ ታሪክ ነው ያሉት ይላሉ። ሌሎቹ ሊቃውንት በአፈ ታሪክ ብቻ አይደለም፣ ልክ በምድር ላይ እንደጠፋው እንደ ዳይኖሰር ጠፍተው ነው አፈ ታሪክ የመሰሉት እና ሲጠፉ ደግሞ በጣም በረዥም የሰው ልጅ ታሪክ ርቀት ውስጥ ስለጠፉ ከዚያ በኋላ ያሉት ሰዎች ተጨማሪ እነሱን የሚገልጽ ነገር በአፈ ታሪክ ጨመሩባቸው እንጂ መነሻቸው ነበሩ በዚህ ምድር ላይ። ምክንያቱም የታላላቅ እንስሳት ዘመን ነበረ በዓለም ላይ በጣም ግዙፍ እንስሳት። ነገር ግን የአየር ንብረቱ እየተቀየረ ሲመጣ ግዙፍ እንስሳት መቆየት ሲያቀታቸው በዚህ ምድር ላይ ወደ አነስተኛ እንስሳት ነው አሁን በዓለም ላይ የምናየው እንጂ ድሮ እንደ ዳይኖሰር አይነት ትልቅ እንስሳትን አሁን አናገኛቸውም። በነዛ እንስሳት ዘመን የነበሩ የጠፉ ናቸው። አሁን ዋልያ አይቤክስ እኛ እግር ስላለ በህይወት ስላለ እንስሳ እናገራለን እንጂ እሱ ቢጠፋ ኖሮ ስለ ዋልያ የተጻፉት ነገሮች በሙሉ ተረት አፈታሪክ መሆናቸው የማይቀር ነበረ እና እንደዚህ አይነት እንስሳት፣ ድንጋዮች፣ እጽዋት ላይ የተጻፈ ነው። ከዛ በኋላ ለልዩ ልዩ ነገሮች ማስተማሪያ ውሏል። ለሃይማኖት ማስተማሪያ ይዋላል፣ ለታሪክ ማስተማሪያ ይዋላል፣ ለብዙ ነገሮች ማስተማሪያነት ይሄ ነገር ውሏል። ግን ጥንታዊው ሰው ተፈጥሮን በተመለከተ እንዲያስብ፣ አካባቢውን እንዲመረምር፣ ድንጋዮችን፣ እንስሳትን፣ እጽዋትን ማለት በፊት እንስሳት ከአደን ጋራ ነው የሚያያዙት። በጥንታዊ ሰው እንስሳት ሲያይ ማደን ሁለት ነገር ጥቅም ይሰጠዋል። አንድ ለዝና ለክብር ይጠቅማል። ሁለተኛ ደግሞ ከእንስሳቱ የሚገኘው ስጋውን፣ ቆዳውን ወይም ደግሞ ጸጉሩን በመጠቀም ረገድ ይጠቀማል። ከነዚህ ነገሮች አልፎ ራሳቸው እንስሳቱን ወደ ማጥናት እና ስለ እንስሳቱ ወደ ማሰብ ሲመጣ ከተጻፉት መጽሐፍት ወገን ነው እና የሰው ልጅን የአመለካከት ለውጥ በተፈጥሮ ላይ የሚያሳየን መጽሐፍ ነው ፊሳልጎስ። ፊሳልጎስ የተሰኘውን ጥንታዊ መጽሐፍን በተመለከተ ነው እየተነጋገርንበት የምንገኘው። አለም ሰገድ አበበ ፕሮግራሙን እየመራው፣ እንግዳይ ደግሞ ዲያቆን ዳንኤል ክብረት ነው። አንድ እንግዳይ ከደብረ ብርሃን ዩኒቨርሲቲ አንድ ወቅት ላይ አቅርቤ የነበረው መጽሐፈ ፈውስንና መጽሐፈ መድኃኒትን እንዲሁ በተወሰነ ጠቀስ አድርገውልኝ ከሕክምና ዘርፉ ሊጠቀሱ የሚችሉ ብዙ መረጃዎች ያገኘንባቸው ነው ብለውን ነበርና ታዲያ ከዚህ አንጻር ፊሳልጎስ ሲጻፍ መነሻ ነገሩ አሁን አንድ ጥናት ሲጠና አንድ ችግርን ሊፈታ ወይም ደግሞ አንድን መረጃ ሲሰጠን ደግሞ ያንን ማዕከል አድርጎ ነው እና ተመራማሪዎችስ ከዚህ አንጻር ምን ይላሉ? ከጥናታዊ አስተሳሰቡ አንጻር ፊሳልጎስ ቅድም እንዳልኩ የተረጎምባቸው መጀመሪያዎቹ ቋንቋዎች ላቲንና ግዕዝ ናቸው። እነዚህ ይሄ መጽሐፍ መጀመሪያ ሲጻፍ በራሱ ነው የተጻፈው።
በኋላ ግን የክርስትና ማስተማሪያ መጽሐፍ ሆኖ መጥቷል። ከያንዳንዱ ጸባይ የሞራል ዋጋውን በመውሰድ ማለት ነው። ጀምራ ያንሳው ሊተነተናል። ከዛ የሚገኘውን የሃይማኖታዊ ዋጋውንና የሞራል ዋጋውን ከዛ አንስሳ የምትማረውን ሞራላዊ ምግባራዊ ዋጋውን በመውሰድ እንደ ትምህርት አገልግሏል። ለምንድን ነው ይሄን ያደረጉት የቀድሞ ሰዎች? እንዳሁኑ ሁሉ ነገር በመጽሐፍ እንደልብ መጽሐፍ በማይቸርበት ጊዜ ነው። እንግዲህ ፊሳሎቆስ ወደኛ ቋንቋም የተረጎሙ ሌሎችን ቋንቋዎች የተረጎሙት ከ14ኛው ክፍለ ዘመን በኋላ ማባዣ ማሽኖች መጥተው መጽሐፍን ለሰው ልጅ በጣም ቅርብ ከማድረጋቸው በፊት መጽሐፍት ሰው እጅ ሳይሆን የሚገኙት በያባያት መጽሐፍቱ እጅ ነው የሚገኙት። ስለዚህ ሂደህ ታነባለህ እንጂ መጽሐፍቱ ዳንታ አይመጡም። እንዲህ ባለው ወቅት የተሻለ የማስተማሩ ዘዴ ምንድነው የሚሆነው? ሰዎች መጽሐፎቹን አውቀው በቃላቸው ይዘው ከትውልድ ወደ ትውልድ በቃል እንዲያስተላልፏቸው ማድረግ ነው። በአስተማሪዎች፣ በሽማግሌዎች፣ በወላጆች አንደበት እነዚህ ትምህርቶች ይቀመጡና ለልጆቻቸው ይነግሯቸዋል። የበለጠ ጉዳዩን ማወቅ የፈለገ ሰው ወደ እነዚህ አብያተ መጻሕፍት ሄዶ ይሄን ለማድረግ ደግሞ ከነዚህ ትምህርቶች አንድ ዋጋ ማግኘት ነው። ስለዚህ እነሱ የመረጡት ሃይማኖታዊ ዋጋና ሞራላዊ ዋጋ እንዲገኝባቸው ከእያንዳንዱ እንስሳት የምንማረው ነገር መኖሩን እንስሳቱን መግደል፣ እንስሳቱን ማጥፋት ወይም እንስሳቱን ማደም ብቻ ሳይሆን እንስሳቱን ማየት በራሱ ማድነቅ በራሱ ምክንያቱም የውቀት ትልቁ ደረጃ አድናቆት ነው። አንድ ሰው ያውቃል፣ ይመራመራል፣ ከዛ መጨረሻ ላይ ሲደርስ ማድነቅ ነው የሚጀምረው። እያንዳንዱ የተፈጠረው ነገር ወደ ማድነቅና ወደ አድናቆት ደረጃ ላይ መሄድ እንዲችል ወፎችን ስታይ፣ እጽዋቱን ስታይ፣ አበቦቹን ስታይ፣ ትልቅ እንስሳቱን ስታይ፣ ትንሽ በጣም ትንሾቹ እንስሳት ስታይ ወደ አድናቆት እንድትመጣና ከነሱ እንድትማር። አንድ ምሳሌ እናንሳ። ለምሳሌ አሁን ጉንዳን እዛ ላይ ተጠቅሷል። ጉንዳን አንዱ የተጠቀሰበት ነገሩ ምንድነው? ጉንዳን እህል በበጋ ጊዜ ያከማቻል። ያቱም በክረምት ጊዜ ጎርፍ ነው። ጎርፉ ደግሞ አይደለም ጉንዳን ሰው ይዞ የሚሄድ ነው። ስለዚህ ጉንዳን ያን ጎርፍ ሊቋቋመው አይችልም። ስለዚህ አኗኗሩን የንብረቱ ወደሚያመቻ ኗኗር ነው የቀየረው። ይሄ ማለት ምንድነው? አንተ ከቻልክ አካባቢህን ትለውጠዋለህ፣ ካልቻልክስ? ካልቻልክ ደግሞ ራስህን ለአካባቢው ወደሚሆን ነገር ትለውጠዋለህ። ይሄንን ነው አሁን ትምህርት እየሰጡ ያሉት። እንደገና ጉንዳን ያን በጣም በክረምቱ አስቸጋሪ የሚሆነው ከብርዱ ላይ ይልቅ ምግቡ ነው። ምግብ አያገኝም። ስለዚህ ምንድነው የሚያደርገው? ጉንዳን ምግብ ይሰበስባል። ምግብ ሲሰበስብ ሁለተኛ ችግር አለበት። ሁለተኛው ችግር ምንድነው? ያ የሰበሰበው ምግብ በክረምቱ ይበቅላል። የመብቀል የመበስበስ እንትን ውስጥ ያጋጥመዋል። ስለዚህ እንዳይበቅልና ምግብነቱን እንዳያጣ ምንድነው የሚያደርገው ይላል? እያንዳንዱን የስንዴ ቅንጣት ለሁለት እየፈረከሰ ያስቀምጠዋል። ያ እየፈረከሰ በሚያስቀምጥበት ጊዜ ምን ይሆናል ማለት ነው? አይበቅልም። ዘሯ ትጠፋለች። ስለዚህ አይበቅልም። ስለዚህ ምንድነው ለሰው ልጅ እያስተማረ ያለው? ከጉንዳን ይህንን መማር ትችላለህ። ጉንዳን ከመንጋው መሀል አንዱ ቢወድቅ ዝም አይለውም። ሌሎቹ ተሸክመው ወደሚደርስበት ቦታ አለቃቸውን ተከትለው ነው ሁሉም ጉንዳኖች የሚሄዱት። ለምንድነው? ከፊት ያለው ጉንዳን መንገዱን እየጠረገ ነው የሚሄደው። ይህንን እንግዲህ በኋላ እነዚህ ነገሮች አጥንተህ የእኛን ሀገር የገበሬው ኗኗር ወታደራዊ ስነ ስርዓትን የተዋጋንባቸውን መንገዶች ስታይ ዝም ብለው የመጡ አይደሉም። እነዚህ ትምህርቶች ያመጧቸው ነገሮች አሉ እና ለእነዚህ ጥቅሞች ነው ይህንን በተለይ ኢትዮጵያውያን በሆነ መልኩ የሰው ልጅ አኗኗር አስተዳደራዊ ነገሮችን ለማዋቀር ተጠቅመንባቸዋል። ስለ ጉንዳን ስታነሳ ምን ትዝ አለኝ? ናሽናል ጂኦግራፊ ላይ ወንዝ ትልቅ ወንዝ የሚሻገሩ ጉንዳኖች ተቀጣጥለው አይቻለሁ። አዎ፣ ከትንንሽ እንስሳት የምንማራቸውን ነገሮች ለምሳሌ የጉንዳንን አለመታከት። ጉንዳን በዛ ሁሉ ነገር ሳይታክት ነው፣ ምክንያቱም ጊዜውን እንደሚያልፍ ያውቀዋል። አዎ፣ እህል በሚታጨድበት ጊዜ ለምንድን ነው እህል በሚታጨድበት ጊዜ ብዙ እህል ይወድቃል? ብዙ ስለሚወርቅ በቀላሉ ምግቡን ታገኛል። ስለዚህ በዛ ጊዜ ያችን ጊዜ ለመጠቀም በጣም ነው ያለመታከት የሚሰራው። ያ ጊዜ የሚያልፍበት ሰዓት ስለሚመጣ ማለት ነው። እና አንድ ነገር የምታገኝበት ጊዜ አለ። ለምሳሌ በልጅነት የሰራውን በወጣትነት አሰራውም፣ በወጣትነት የሰራውን በጎልማስነት አሰራውም፣ ጎልማስነት ላይ የሰራውን በእርጅና ጊዜ ልትሰራው አትችልም። በዚያ ጊዜ አብሮ አቅሙ፣ ጉልበቱ፣ መሮጡ፣ አለመታከቱ፣ አለመሰልቸቱ የሚኖርባቸው እድሜዎች አሉ። ልጅነት የተጫወትካቸውን ጨዋታዎች በኋላ ለተጫወታቸው የምትችልባቸው ድሎች የሉም ብዙዎቹ። እና በዛ ጊዜ ግን ያለህን ነገር ሳትታክት በደንብ መጠቀም መቻል አለብህ። በደንብ ለምሳሌ ትምህርት ቤት በምትሆንበት ጊዜ ትምህርት ቤት ያለውን ሀብት በሙሉ ነው መጠቀም ያለብህ። ስትወጣ ብዙዎቻችን ከዩኒቨርሲቲ ከወጣን በኋላ ዩኒቨርሲቲ ውስጥ ያሉትን መረጃዎች ሳናገኛቸው የቀረ ነው አይደለም? ያኔ ያለ ምንም መታወቂያ ሳትጠይቅ ምን ሳትጠይቅ መጽሐፍ መዋስ እየቻልክ ምን እየቻልክ ብዙ ልታነባቸው የምትችላቸው ነገሮች ነበሩ። ስንወጣ ግን ከዩኒቨርሲቲዎቻችን ቤተ መጽሐፍት ራቀን።
ወደዛ ለመግባትም ራሱ ሌላ ተጨማሪ ፕሮሰስ መጣ። ስለዚህ ታ ያለውን ነገር በደም በዛው ወቅት ቀጥቅጠህ መጠቀም ይሄንን ነው እንግዲህ ከነዚህ ከትሪንሽ እንትኖች ሰዎች እንዲማሩና አይተው እንዲለወጡ ጥበቦች። ይሄ ባለም ላይም እኮ ብዙ ነገሮች የመጡት እንስሳትን እጽዋትን አዋፍን ለምሳሌ የአውሮፕላን ቴክኖሎጂዎች የመርከብ ቴክኖሎጂዎች ዝም ብለው አይደለም የመጡት የታዩ እንስሳት የታዩ እጽዋት የተለያዩ አይነት እንትኖችን በማየት የተወሰዱ ነገሮች አሉ። ከነሱ ወስዶ ያንን ሞዴል ተሰርቶ ያን ደግሞ የሰው ልጅ በእውቀቱ አሻሽሎ የተጠቀመባቸው ነገሮች አሉና ያ አይነቱን ጥበብ ነው። ያው ፊሳልጎስን ወደ አማርኛ መልሰዋል። ወደ አማርኛ ሲመለስ ሌሎቹን ኮፒዎች ለማየት ሞክራሃል ወይ? በርግጥ ከግዕዙ ጋር ተመሳሳይ ናቸው ወይ? ይሄንን እንደ ሐሳብም ማየት ምን ይችላልበት ይመስለኛል። ስትረጉም ግሪኩ እንዳልኩ ጠፍቷል ላቲኑን አይቻለሁ በሌሎች ላቲኑን ኔ ላቲን ቋንቋ አልችልም ግን ቀጥታ የላቲኑን ቀጥታ ትርጉም የተረጉመዋለሁ ቃል በቃል ላቲኑን የተረጉሙ እነሱን አይቻቸዋለሁ። 10ኛው ክፍለ ዘመን በኋላ ደግሞ በጥንቱ እንግሊዝኛ የተጻፈም አለ ፊሳልጎስ እሱንም አይቻቸዋለሁ። እንደገና ደግሞ ከተለያዩ ከሶሪያ ከምን ያሉትን ቅጅዎች አነጻጽረው የሰሩ ደግሞ ሊቃውንት አሉ በየቅጅዎቻቸው እነሱም የሰሩትን አይቻለሁ። ምንድነው እንግዲህ ያንድ ቀደም እንዳልኩ አንድ መጽሐፍት ራሳቸው ታሪክ ማያዛቸው ብቻ ሳይሆን ራሳቸው ታሪክ አላቸው። የመጽሐፉ ታሪክ በራሱ ደግሞ ሌላ መጽሐፍ የሚወጣው አለ። ለምሳሌ ፊሳልጎስ እንደዛ አይነት መጽሐፍ ነው የተጀመረ እንዴት አርጎ ወደ የሰው ልጅ ቋንቋ እንዴት ነው ወደዚህ ሁሉ ዓለም በዛ ጊዜ መረጃዎችን ለመቀባበል በጣም ከባድ በሆነበት በዚሁ ዘመን ከምዕራብ እስከ ምስራቅ እንዴት ነው ሊሻገር የቻለው? መሻገር ብቻ ሳይሆን በሰው ልጅ ዕውቀቶች ውስጥ ይሄን ያህል ተጽኖ በሰው ልጅ የሰው ልጅ አስተሳሰብ ተጽኖ በጣም አደረሱ ከሚባሉት ጥቂት መጽሐፍት አንዱ ነው ፊሳልጎስ። በእኛ ለምሳሌ በሃይማኖት ትምህርት ውስጥ በጸሎቶቻችን ውስጥ በአባባሎቻችን ውስጥ በተረቶቻችን ውስጥ በትርጓሚዎቻችን ውስጥ ታገኛለህ። በሌሎችም ሀገሮች እንደዚሁ ነው። በቃ ረጅም ዘመናት የሰው ልጅ አስተሳሰብ ቀይረው ተኖሩ መጽሐፍት ወገኖና እነዚህን ለማየት ሞክረናል። ያለው ልዩነት በጣም ጥቂት ነው። ካገላለጽ አንድ ነገር ከቋንቋ ቋንቋ በሚሄድበት ጊዜ ከሚፈጠሩ በሲያሜ ከሚመጡ ለምን አንዳንዶቹ እንስሳት በእኛ ዘንድ ስለማይኖሩ እነዛን እንስሳት በመሰየም ረገድ የየራሳችን አስተዋጽኦ እናደርጋለን። እንደገና ደግሞ ኔታዎችን ስንገልጽ ያኔ ሲጻፍ እስክንድሪያ ውስጥ በእስክንድሪያ አካባቢ ያለውን እና ግሪኮ ሮማን ምንለው ወርድ ውስጥ ያሉትን አስተሳሰቦች ወደኛ ወደ ኦሪየንታል ወደ ምንለው አስተሳሰብ ስታመጣው ደግሞ የራሱ መልክ ይኖረዋል። በእነዚህ መልኮች ውስጥ ካልሆነ በስተቀር ብዙ ለውጦች የሉም። አከፋፈል ላይ እንስሳውን ጥናት እንዳለ ይውስቱና ከእንስሳው ምን ማሮ ሞራል አንዳንድ ሀገሮች ላይ የራሳቸው ነው ይጨምሩበታል። ኢትዮጵያን ይጨምሩበታል፣ ግሪኮች ይጨምሩበት የራሳቸው አለ፣ ላቲኖች ይጨምሩበት የራሳቸው አለ፣ ሶሪያዎች ይጨምሩ፣ ጆርጂያዎች ይጨምሩበት የራሳቸው አለ፣ ህንዶች ይጨምሩ፣ አረቦች ይጨምሩበት የራሳቸው አለ። ከራሳቸው ሞራል ዋጋዎች አንጻር ተነስተው እነዛ ካልሆኑ በስተቀር በመሰረታዊ ነገር ተመሳሳይ ናቸው። እኔ እንዳየኋቸው ከሆነ ምናልባት የግዕዙ የነ ኢዛናን የክርስትና እምነት አቀባበልን የዘመነ ክርስትና ወደ ኢትዮጵያ የመጣበትን ዘመንም የተጠቀሰው ምናልባት የኢትዮጵያው ፊሳልጎስ ነው ማለት ነው። አዎ የኢትዮጵያው ፊሳልጎስ ደግሞ የራሱ ታሪክ እንዳልኩ ብዙ አለ። እስከው እንደው ማላገኘናቸውም እንጂ አሁን እኔ ብሪቲሽ ሙዚየም በፈረንሳይ ፓሪስ ናሽናል ሙዚየም ይባለው ያሉትን ቅጅዎች ለማየት ሞክሬያለሁ። በእነዚህ ቅጅዎች መካከል የቋንቋ ምክንያቱ ግዕዙ ራሱ እየተቀየረ ስለመጣ እኔ አሁን ለዚህኛው ትርጉም የተጠቀምኩት በጣም ጥንታዊ የሚባለው ክላሲካል ግዕዝ የሚባለውን ነው። ምክንያቱም ጥንትነቱ ራሱ የሚገልጽልን ነገር ስላለ ከዛ ወደ የተተረጎሙ አሉ። እስከ ቅርብ ጊዜያችን እስከ 20ኛው ክፍለ ዘመን ድረስ ግዕዙ እየተሻሻለ ሲመጣ እንትን ያሉ አሉ እና ራሱን ታሪኩ አለው። አሁን የእኛን አገር ፊሳልጎስ ራሱ ታሪኩን ማጥናት ምንድነው በእውቀታችን ውስጥ ያደረገ ሰው ነገር ተረቶቻችን ውስጥ የታለ? እንደገና ደግሞ በደንብ ጊዜ ወስደን ብናጠናው በየብሔረሰቡ ባህል ውስጥ ገብቷል፣ የትኞቹ ብሔረሰቦች ባህሎች ውስጥ ተጽዕኖ አሳድሯል የሚለውን ተረቶቻችንን በደንብ ሰብስበን አባባሎቻችንን ሰብስበን ስለ እንስሳቱ ያለንን ነገር ሰብስበን ከፊሳልጎስ ጋር በማነጻጸር ብዙዎቹ እንዲያውም የአዲስ አበባ ዩኒቨርሲቲ ተማሪዎች ጋር ስናገር ስላቸው የነበረው ይሄን ነው። እስቲ አጥኑት ምን ተጽዕኖ አሳድሯል ደግሞ በየባህሎቻችን በየብሔረሰቡ ያሉ ተረቶች እንስሳቱን በተመለከተ ያላቸው አስተሳሰብ
ከፊዛሎጎስ ጋር ይገናኛል ወይስ እንት ይላል እሱ መጠናት መቻል አለበት የኛን አገር የራሳችንን ፊዛሎጎስ ታሪክ ደግሞ ማጥናት አለበት ፊዛሎጎስኛ ጋር መጣ ምንድነው ደግሞ በእኛ ህይወት ውስጥ በየቋንቋችን በየባህላችን ውስጥ ያው ያስቀመጣቸው ያሳደራቸው አሻራዎች ምንድናቸው በጣም ሰፊ ጥናት ነው ገና ብዙ ተማሪዎችን ሊያሰልፍ የሚችል ነው የሚል እምነት አለኝ እኔ ጣም ደስ ይላል ከሼልፍ ላይ ተሰኘው ጥናቶች ምርምሮችና አዳዲስ ሳይንሳዊ ግኝቶች የሚቀርቡበት ፕሮግራማችን ነው እየሰማችሁት የምትገኙት አለም ሰገዳበበ ፕሮግራሙን እየመራው ነው እንግዳይ ደግሞ ዲያቆን ዳንኤል ክብረት ነው ምንነጋገርበት ረሰ ጉዳይ ደግሞ ፊሳልጎስ የተሰኘው ጥንታዊ ምንለው ጥንታዊ የምንለው መጽሐፍ ላይ ነው በዚህ ዙሪያ ነው ፊሳልጎስን ስንወስድ ወደ 48 የሚደርሱ ክርስትናን በቀጥታም በተዘዋዋሪም የሚያስተምሩ ምሳሌዎች ናቸው ለምሳሌ አንበሳን እንውሰድ አንበሳ በመጀመሪያ የተገለጸ ነገር ነው አንበሳ ከሰውነቱ ከዞን ምናልባት አንድ ስድስተኛው ቢሆን ነው ከቀጭኔም በጣም የድመትና የሰው ያህል ሳይዝ ያለው ነው ከጎሽ ከአውራሪስ ጋር ስናወዳደረው በጣም ትንሽ ነው ነገር ግን ድምጹ ያስሸብራቸዋል ይባላል እሱ ድምጹ በተራራ ተስተጋብቶ በጫካው ሲሰማ ሁሉ ምንስ ሳይደነብራል ይባላል ስለዚህ አንበሳ የአራዊት ንጉስ ተብሏል ስለዚህ ከዚህ ማንጻር ፊሳልጎስ ጥሩ አርጎ የገለጸው ይመስለኛል አንበሳን ፊሳልጎስ ላይ አይተው በእኛ ደግሞ አናብስት ያሉበትን ማህበራዊ ታሪካዊ ፖለቲካዊ ፋይዳ መመርመር ይቻላል ለምሳሌ ለምድ ነው ነገስታቱ በአንበሳ የሚመሰሉት በጣም ጀግኖቹ አንበሳ ለምድ ይለብሳሉ በተላላቅ በአላት ጊዜ ድሮ አንበሶች ራሳቸው እየተጎተቱ ይወጡ ነበር ዛሬም ቤተ መንግስት ውስጥ እኮ አዲስ አበባ አንበሳ አለ እና እንግዲህ አንበሳ ከዚህ ከተፈጥሯዊ ወይም ደግሞ ከአካላዊ ነገሩ በላይ በየህሊናችን የተፈጠረው አንበሳ በጣም ግዙፍ ነው የመሪነት አዎ የመሪነት ነገር አለ ኢትዮጵያ አየር መንገድም ሲጀምር አንበሳ አርማ ነው የነበረውና አንድን ሰው በጣም ጀግና ነው ስንልም አንበሳ ነው እንለዋለን ይሄ በነገራችን ላይ እኛ ገብ ብቻ አይደለም ወደ ብዙ ብሔረሰቦች ስትገባ የምታገኘው ነገር ለዚህ ነው ፊሳልጎስ በሌሎቻችን በየብሔረሰቡ ያሳደረው ተጽዕኖ ቢጠናም ብለው እንደገና ደግሞ በፖለቲካዊው ነገር ስትሄድ ነገስታቱ አመራራቸውን ከአንበሳ ጋር ሰው እንደ አንበሳ እንዲያቸው እንደ ሌሎች እንስሳት እንዲከተላቸው በየዜና መዋዕሉ ስለነሱ ሲጻፍ እንዳንበሳ የሚያስፈሩ እንዳንበሳ የሚያገሳ እንዳንበሳ ጥላቱን በክርኑ የሚደቁስ የሚለግላለጽ ታያለህ እና ይሄ ፖለቲካዊ ግርማ ሞገስን የሚያላብስ ነው በየትምርቶቻችን ውስጥ ደግሞ ስትል በክርስትናው ትምርት አንበሳ የክርስቶስ ምሳሌ ሆኖ ታያለህ በብዛት በአብያተ ክርስቲያናት በጥንታውያን አብያተ ክርስቲያናት በስዕል ላይ እንግዲህ ከ13ኛው ክፍለ ዘመን ጀምሮ ያሉ በዚህ በላስታ በግራ አልታ ደግሞ ቀደም ብለው የነበሩ ስዕሎችን እናገኛለን እና ከግርግዳ ላይ ስዕሎቻችን ላይ ከመናያቸው እንስሳት አንዱ በጣም በብዛት ከመናያቸው እንስሳት አንበሳ ነው ራሱ አንበሳ ተስሎ ታገኛለህ አሁን እዚህ አዲስ አበባ ተገብ 55 ኪሎ ሜትር ላይ የምናገኛት አዲስ አለም ማርያም ላይ ብትሄድ ውጪ ራሱ የቤተክርስቲያኑ ውጪ ግርግዳ ዙሪያው አንበሳ ነው ስለዚህ ስትገባ አምሮ ላይ ፊሳልጎስ የተፈጠረው ያንበሳ አለ እንደገና ደግሞ አንተ ዛስ ድርስ ራስህን ሳንሰ ያን የቆምክበትን ቦታ ከፍ አድርገህ እንድታይ የሚያደርግ ነውና አንበሳ በጣም በዚህ ደረጃ እንዲሳ ማህበራዊ ዋጋ እንዲኖረው ሃይማኖታዊ ዋጋ እንዲኖረው ፖለቲካዊ ዋጋ እንዲኖረው ሆኖ እንዲሳል ያደረጉት እንደነ ፊሳልጎስ አይነት መጽሐፍት ናቸውና ያንበሳ ጎፈር መልበስ ለምሳሌ ሳንቲሞቻችን ላይ አሁን አንበሳ አለ በጣም ብዙ ቦታ ነው አንበሳ በቃ ያለበትን ቦታ ስታየው ባህላችን እስከመቀየ ለዚህ ነው እንደ ፊሳልጎስ አይነት መጽሐፍ በሰው ልጅ ህይወት ውስጥ ትልቅ ተጽዕኖ አሳድረዋል በእኛ ደግሞ የዛሬ 1500 ዓመት ስለተተረጎመ ረጅም ጊዜ በውስጣችን የማለፍና በውስጥ ደግሞ አንድ ነገር ሲያልፍ እውቀት ዝም ብሎ አይቀመጥም ዳይናሚክ አለው የውቀት የራሱና አው ያድጋ ይለውጣል ይሰፋል አንተ ታዳብረዋል እንደገና ትተነትነዋል ትገረምበትና ምትጨምረዋለህ ስለዚህ ራሱን የቻለ ውስጥ እንደ ጽንስ ሆነና ያድጋል።